አንድ ደግሞ አንድ ጻድ ይገባልሻል አንድ ዘፈኛ ቆይ እሺ አንድ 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 አለ ይጨመርልሻል ወዴት ይጨመርልህ ነው ቆይ ወርካ አትልም አብር አንድ ወርኪ እሺ ለማታ ካንተ ወርካ አትልም ለባፈ ማልዳ ነው በል በቃ ማልዳ ነው አይ ማልዳን ተው ያው ጀምበርን በላል ጀምበርን በልና አያሩ ይበርከተልህ አንድ ወርኪና በቃ በቃ ጀምበርን በል ያው ያራዳል አውጣ መጀመሪያ አውጣ ምን እንዲያሰጥ ግቡ ለሳሚ ይቀር ይከረከረለታለው ከርከርሳኒ ሳፍ እኔ እኮ ገብሬ እኮ አለ ይሰጣል ከረከረላሉ አለች ገብሬን ይከረከራል ገብሬልና አለ ገብሬልም ብሎ አንተ ጀምበርን አላኛለ አይ ሌላ አዲስ አዲስ የለም ገብሬን እኮ ያው ጀምበርን አንተ አብር ይሰጣል ጀምበርን እሺ ጀምበርን አለ ማላ ነው የምትጠብቀው እ እሱ አይደለም ሌላ አዲስ የለም ቀጥላ ጀምበር ጀምበር ያምራለ ጀምበር ጀምበር ያምራለ ቆይ አንዴ በእናትህ ቆይ አንዴ ቆይ ለአንዴ ለቺኪ ዝፍልኛል አረባክ ሳቢስ እኮ ይዘህ አረ ምን ኖርበት ነው ቀጣችንን ላይት ቆይ ተወርካለች እኮ አረ ምን ወከበለታ ዝፈናል ጀምሪያ ማማ አንድ ነገር አሰማሽ የሰፈር ልጅ በጣም ድምጹ ያምራል ዝም ብለሽ ጀምበር ወጣሳይ ማልዳ ከሰማይ ስሱና ብኛለች ነርፋኛ ፓፉ ላይ አረ አምራል ተፈጥሮ ዋዬ ማና ተብቀንጀ እሷን ቢየቀርው ከማላው ከውቀጀ ጀምበር ወጣሳይ ማልዳ ከሰማይ ስሱና ብኛለ ነርፋኛ ፓፉ ላይ ራምራል ተፈጥሮ ዋዬ ማና ተብቀንጀ እሷን ቢየቀርም ከማላው ከውቀጀ አረንጃሊ መውጫም የለ አረንጃሊ ተይዣለ አረንጃሊ ተከትያት አረንጃሊ ኩብልያለ አረንጃሊ ኮኩቡን ሰጠዋለው ምን አጨናነፈ አረንጃሊ ክፋኝ ዛሬ አረንጃሊ ፀሐይ ቅርታ ማልዳ ነው የምትወጣ ወንድ ፀሐይ እንቅልፍነስታኛለች ያቺ ውብን ጉዳይ እናቷ የልካለው በዚህ ተዋት እሰለይ ኩኝ ከራቢ አይ ማንም እንዳያያት ሄሎ ማር ሄሎ ያኛው ነው ምርጥ እኮ ቀርቀ ያኛው ነው ይሄ እሱ ነው የሚቀረቅር የትኛው ያው ነው አንተ እንትን ማለት ነው
ያኛውን ስፈኝል ለኔ አይ ያኛውን ለኔ ስፈኝል አይደለም ሳሚ ያኛውን ይስፈነዋል በጣም እኔ አለኝ 7 ብር አለኝ አዎ ያኛውን ይስፈነው 7 ብር አለኝ አይ መቼም 7 ብር